ስፖንሰራችንን ህብረት ባንክን አመሰግናለሁ። ወደ ቀዳሚው መረጃ አልፋለሁ። የኢትዮጵያ አትሌቲክስ ፌዴሬሽን በሄንግሎ የሚካሄደውን የቶኪዮ ኦሎምፒክ የማጣሪያ ውድድር ሰኔ 1 2013 እንደሚያካሂድ አስታወቀ። የ3000 ሜትር መሰናክልን ጨምሮ ከ800 እስከ 10000 ሜትር ርቀቶች የማጣሪያ ውድድር ይከናወንባቸዋል። እጩ አትሌቶችም በእነዚህ ርቀቶች ጥሩ ውጤት ለማምጣት ይፎካከራሉ። ከአንደኛ እስከ ሶስተኛ የሚወጡ አትሌቶች በቀጥታ በቶኪዮ ኦሎምፒክ ተካፋይ ይሆናሉ። አራተኛ የሚወጡ አትሌቶች ደግሞ በተጠባባቂነት ተይዘው በሆቴል ይቆያሉ ሲል የኢትዮጵያ አትሌቲክስ ፌዴሬሽን አስታውቋል። የሴቶች የአፍሪካ ዋንጫ ማጣሪያ ጨዋታዎች ተራዘሙ። ካፍ የሞሮኮ የአፍሪካ ዋንጫ የማጣሪያ ጨዋታዎችን በኮሮና ቫይረስ ምክንያት ማራዘሙን አስታውቋል። የስቴዲየሞች ላይሰንሲንግ መስፈርት በአግባቡ አለመዘጋጀት ደግሞ ሌላኛው ምክንያት እንደሆነም ታውቋል። የኢትዮጵያ ሴቶች ብሔራዊ ቡድን ልሲዎቹ በቀድሞ መርሃ ግብር መሰረት ግንቦት 30 ከዩጋንዳ አቻቸው ጋር ላለባቸው ጨዋታ በካፍ አካዳሚ ዝግጅት ጀምረው ነበር። የማጣሪያ ጨዋታዎቹ ወደ ሌላ ጊዜ መሸጋገራቸውን ተከትሎም ልሲዎቹ በቀጣይ ዓመት ጥቅምት ወር ላይ ከዩጋንዳ ጋር እንደሚጫወቱ ታውቋል። ብሔራዊ ቡድኑ በካፍ አካዳሚ የሚያደርገውን ዝግጅት ነገ እንደሚያቆምም የኢትዮጵያ እግር ኳስ ፌዴሬሽን ገልጿል። የ24ኛ ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ትናንት ፍጻሜውን ሲያገኝ በውድድር አመቱ ሁለተኛ ደረጃን ይዞ ለማጠናቀቅና ላለመውረድ የሚደረገው ፉክክር አጓጊ ሆኗል። የኢትዮጵያ ቡናው አቡበከር ናስር በአንድ የውድድር አመት እስካሁን ያስቆጠራቸው ግቦች 27 በማድረስ የከፍተኛ ግብ አግቢነትን ክብረ ወሰን የግሉ ያደረገው በዚሁ ሳምንት ነበር። መላኩ ቢራራ ተጨማሪ አለው። A very good morning to you and welcome to the beautiful stadium of the Awasa University. የ24ኛው ሳምንት ቤትኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታዎች ትላንት ፍጻሜያቸውን አግኝተዋል። በፕሪሚየር ሊጉ ሁለተኛ ደረጃን ይዞ የሚያጠናቅቀው ቡድንና ከሊጉ ላለመውረድ የሚደረገው ፉክክር አጓጊ ሆኗል። በ24ኛው ሳምንት የመጀመሪያ መርሃ ግብር ጨዋታ ኢትዮጵያ ቡናን ከሲዳማ ቡና ያገናኘው ጨዋታ 3-0 የተጠናቀቀ ሲሆን ለኢትዮጵያ ቡና 3ቱንም ጎሎች አቡበከር ናስር ከመረብ በማሳረፍ በውድድር አመቱ አራተኛ ሃትሪኩን ከመስራት ባለፈ 2009 ዓ.ም ምረት ላይ በጌታነህ ከበደ ተይዞ የነበረውን የከፍተኛ ጎል አስቆጣሪነት ክብረ ወሰን በማሻሻል የግሉ ያደረገበትም ሳምንት ነበር። በቀሪዎቹ የሊጉ ጨዋታዎች ላይም ተጨማሪ ጎሎችን በማስቆጠር የጎል መጠኑን ከፍ የማድረግ እድል ይኖረዋል ተብሎም ይጠበቃል። ነጥብ ተጋርቶ የወጣው ኢትዮጵያ ቡና ነጥቡን 37 በማድረስ አሁንም በደረጃ ሰንጠረዡ የሁለተኛነት ስፍራን የያዘ ሲሆን ሲዳማ ቡና በ25 ነጥብ 10ኛ ደረጃ ላይ ተቀምጧል። ቀድሞ ሻምፒዮን መሆኑን ካረጋገጠው ፋሲል ከነማ ውጪ በዘንድሮ ቤትኪንግ ኢትዮጵያ ፕሪሚየር ሊግ ሁለተኛ ደረጃን ይዞ የሚያጠናቀቀው ቡድን አጓጊ ሲሆን 33 ነጥብ ይዞ 6ኛ ደረጃ ላይ ካለው ሰበታ ከተማ እስከ ኢትዮጵያ ቡና ያሉት ቡድኖች በቀሪዎቹ ጨዋታዎች ላይ የሚያስመዘግቡት ውጤት በመጪው ዓመት የአፍሪካ ኮንፌዴሬሽን ዋንጫ ተሳታፊነት ላይ እጣ ፈንታቸውን የሚወስን ይሆናል። ኢትዮጵያ ቡናን በቅርብ ርቀት ሲከታተሉ ከነበሩት ቡድኖች መካከል ትላንት ቅዱስ ጊዮርጊስን ከሀዲያ ሆሳዕና ያገናኘው ጨዋታ በሀዲያ ሆሳዕና የአንድ ለባዶ አሸናፊነት ተጠናቋል። በሁለቱ ቡድኖች መካከል የደረጃ ለውጥ ሲያስከትል፣ በሌላ ጨዋታ ባህር ዳር ከተማም ወራጅ ቀጠና ውስጥ ከሚገኘው ጅማ አባጅፋር ጋር ያለምንም ግብ አቻ መለያየቱ ከኢትዮጵያ ቡና በአራት ነጥብ ዝቅ ብሎ አምስተኛ ደረጃ ላይ እንዲቀመጥ አስችሎታል። ሰበታ ከነማም ትላንት የደረጃ ግርጌው ላይ የሚገኘው አዳማ ከነማን አንድ ለባዶ በመርታት ደረጃውን ወደ ስድስተኛ ከፍ በማድረግ በውድድር አመቱ ሁለተኛ ደረጃን ይዞ ለማጠናቀቅ ያለውን ተስፋ አለምልመዋል። 12 ጎሎች ብቻ በተቆጠሩበት የ24ኛው ሳምንት ቤትኪንግ ኢትዮጵያ ፕሪሚየር ሊግ ሌላው አጓጊ የሆነው ወደ ታችኛው ሊግ የሚወርደው ሶስተኛው ቡድን ማን ይሆን የሚለው ነው። ከሐዋሳ ከነማ ጋር ጨዋታውን ያደረገው ወልቂጤ ከተማ ያለምንም ግብ አቻ በመለያየቱ በ22 ነጥብ 11ኛ ደረጃን የያዘበት ሳምንት ሲሆን፣ ድሬዳዋ ከተማ ቀድሞ ሻምፒዮን መሆኑን ያረጋገጠው ፋሲል ከነማን 3-1 በመርታት ወደ 9ኛ ደረጃ ከፍ በማለት ከወራጅ ቀጠናው መውጣት ችሏል። ይሁን እንጂ ድሬዳዋ ከነማ የፋሲል ከነማን የ19 ጨዋታዎች ያለመሸነፍ ጉዞ የገታው ሻምፒዮኑ ቡድን ከአቅም በታች በመጫወት የጨዋታ ማጭበርበር በማድረግ ድሬዳዋ ከነማን ለመጥቀም ነው ሲል የወልቂጤ ከተማ እግር ኳስ ቡድን ለኢትዮጵያ እግር ኳስ ፌዴሬሽን ቅሬታውን ያቀረበውም በዚሁ ሳምንት ነበረ። ቢሆንም ፋሲል ከነማ ቅሬታው ተገቢነት የሌለውና የሻምፒዮንነት ክብሬን ለማጠልሸት ተብሎ ነው ሲል ምላሽ ሰጥቷል። ፌዴሬሽኑም ቅሬታውን ተመልክቶ የሚሰጠው ምላሽ ተጠባቂ ነው። የ25ኛው ሳምንት ቤትኪንግ ኢትዮጵያ ፕሪሚየር ሊግ በመጪው አርብ ይጀምራል።